እንዴት አድርጋችሁ ዩቲዩብ ላይ በትንሽ ተመልካቾች ብዙ ገንዘብ ማግኘት ትችላላችሁ? እንደሚታወቀው አንዳንድ ዩቲዩበሮች አሉ ያላቸው ተመልካች ትንሽ ነው ነገር ግን አሪፍ ገንዘብ ይሰራሉ። አንዳንድ ዩቲዩበሮች ደግሞ ያላቸው ተመልካቾች ብዙ ሆነው የሚያገኙት ገንዘብ ትንሽ ነው ማለት ነው። በዛሬው ቪዲዮ የምንመለከተው በሁለት ፓርት ከፋፍዬ ነው ማሳያችሁ። የመጀመሪያው ፓርት ለምንድነው ዩቲዩበሮች ማለት ብዙ ተመልካች ያላቸው ትንሽ ገንዘብ የሚያገኙት፣ አንዳንዶቹ ደግሞ ትንሽ ተመልካች ያላቸው ብዙ ገንዘብ የሚያገኙበት ሪዝን ምንድነው የሚለውን የማሳያችሁ ይሆናል ማለት ነው። በሁለተኛው ፓርት ደግሞ የማሳያችሁ እናንተ እንዴት አድርጋችሁ በትናንሽ ተመልካቾች ጥሩ ገንዘብ ማግኘት እንደምትችሉ የማስረዳችሁ ይሆናል ማለት ነው። ወደ ፓርት 1 እንሂድ። ኦኬ እንዴት ነው ዩቲዩበሮች ገንዘብ የሚያገኙት የሚለውን ሳብራራላችሁ። እንግዲህ አንድ ዩቲዩበር የሚያገኘው ገንዘብ የሚወሰነው RPM በሚባለው ነገር ነው ማለት ነው። RPM ማለት Revenue Per Mile ማለት ነው። ይሄ ማለት ነው አንድ ዩቲዩበር ከ1000 ተመልካቾቹ ስንት ያገኛል የሚለው ነገር ነው ማለት ነው። ለምሳሌ አንዳንድ ዩቲዩበሮች በ1000 ተመልካቾች $1 ካገኙ ያው አስ ኢትዮጵያን በጣም አሪፍ ነው $2 ሊያገኙ ይችላሉ። በRPM ከፍተኛው እስከ $15 ነው አይ ቲንክ በ1000 ተመልካች እስከ $15 ማለት ነው። ከዛም በጣም ሊበልጥ ይችላል በተለያዩ ነገራቶች የሚወሰን ይሆናል ማለት ነው። ስለዚህ Revenue Per Mile በሚባለው ነገር ተንተርሰው እንደሚያገኙ ይነገራል ማለት ነው። ማለት RPM አቹ እንደነገርኳችሁ ከፍ ካለ በ1000 ተመልካች ማለትም ብዙ ተመልካች ባይኖራችሁም ያላችሁ ተመልካች በጣም ትንሽ ቢሆንም አንዳንዴ በ500ም በ300 ተመልካቾችም አሪፍ ገንዘብ የሚያገኙ አሉ። RPM አቹ አሪፍ ስለሆነ ማለት ነው። በጣም ብዙ ዩቲዩበሮች ኒች ምረጡ ነው የሚሏችሁ። ኒች ማለትም የምትሰሩት ኒች ስለ ገንዘብ ነክ ከሆነ ለምሳሌ how to make money ኒቾች ከሆኑ ከኦንላይን ስራዎች ጋር የተያያዙ ኒቾችን የምትመርጡ ከሆነ RPM አቹ ከፍተኛ ስለሚሆን አሪፍ ገንዘብ ታገኛላችሁ ብለው ነው የሚነግሯችሁ ማለት ነው አብዛኞቹ። ለምሳሌ ኢንተርቴንመንት የሚሰሩ ሰዎች አሉ፣ ዜና ምናምን ከሚያነቡ ሰዎች ይልቅ ስለዚህ ነገር የሚሰሩ ዩቲዩበሮች አሪፍ ገንዘብ ያገኛሉ ተብሎ ሲነገር ነው እኔ ብዙ ጊዜ የምሰማውና እንደኔ ሪሰርች ከሆነ ይህ ነገር ምንም ዋጋ የለውም። ልክ ነው፣ ትክክል ናቸው 100%። ኒች መምረጥ በጣም አሪፍ ነገር ነው፣ ግን ይሄ ለሌላ ሀገር ነው የሚሆነው። በእንግሊዘኛ ኮንቴንት ለሚሰሩ ሰዎች፣ ለውጭ ሀገር ሰዎች ለሚሰሩ ሰዎች ትክክል 100% ኒች መረጣ ወሳኝነት አለው። ግን ወደ ኢትዮጵያ ስንመጣ እንደኔ ከሆነ ግን ምንም ዋጋ የለውም ኒች መምረጥ ማለት ነው። RPM-ን ከፍ ለማድረግ ኒች ብንመርጥ ባንመርጥ፣ ምክንያቱም ደግሞ ምንድነው እንደምታውቁት ዩቲዩብ በኢትዮጵያ ተመልካቾች $0.1 አይከፍላችሁም። ለምን 1 ሚሊዮን ተመልካች አታገኙም? በኢትዮጵያ ተመልካቾች ገንዘብ አይከፍላችሁም ዩቲዩብ። ለምን የምትሉኝ ከሆነ ደግሞ ምክንያቱም ማስታወቂያ ኢትዮጵያ ላይ አይታይም። እንደሚታወቀው ዩቲዩበሮች ገንዘብ የሚያገኙት በቪዲዮቻቸው ላይ ከሚሄደው ማስታወቂያ ነው አሪፍ ገንዘብ የሚያገኙት። ነገር ግን ወደ ኢትዮጵያ ስንመጣ በአንድም ተመልካች ገንዘብ አይከፍልም። ስለዚህ RPM ካልኩሌሽን ጫውታውን የኒች መረጣ ጫውታውን ፉርሽ ያደርጋል ማለት ነው። ኢንተርቴንመንትም ሰራችሁ የትኛውንም ኒች ስሩ 00 ነው 00 በኢትዮጵያ ተመልካቾች ሲሆን ማለት ነው። ምናልባት በVPN ተመልካቾች አንዳንድ የውጭ ሀገር ተመልካቾች ሲያዩላችሁ ከሰራላችሁ የሚሆነው ማለት ነው። ኦኬ ታዲያ 0 ከሆነ አሁን ያሉ ዩቲዩበሮች ገንዘብ እንዴት እየሰሩ ነው ያሉት ብላችሁ የምትጠይቁኝ ከሆነ ስቲል ነው በጣም በሚገርም ሁኔታ አሁን እንደነገርኳችሁ አሁን ያሉ ዩቲዩበሮች ገንዘብ እየሰሩ ያሉት አንደኛ ውጭ ሀገር ከሚኖሩ ተመልካቾች ሲሆን፣ ሁለተኛው ደግሞ ኢትዮጵያ ውስጥ እየኖሩ እንደ ድንገት ምናልባትም VPN የሚጠቀሙ ሰዎች ይኖራሉ። እንደ ድንገት VPN እየተጠቀሙ ሲመለከቱላቸው ገንዘብ ይሰራሉ ማለት ነው። ኦኬ በመጀመሪያ ደረጃ ሪዝኑ ነግሬያችኋለሁ፣ በRPM ምክንያት ነው ብዬ ምክንያቱን ተናግሬያለሁኝ ማለት ነው። ወደ ፓርት 2 እንሂድ። ኦኬ ወደ ፓርት 2 ስንመጣ ደግሞ እንዴት አድርገን ነው ታዲያ በትንሽ ተመልካቾችን አሪፍ ገንዘብ ማግኘት የምንችለው? አንደኛ የውጭ ሀገር ተመልካቾችን በማግኘትና በማግኘት ብቻ ነው ጋይስ፣ ሌላ ምንም አማራጭ የለንም። ታዲያ እንዴት አድርገን ነው የውጭ ሀገር ተመልካቾችን የምናገኘው? ኦኬ ኢትዮጵያ ላይ how to make money የሚሰሩ ሰዎች ከተመለከቱላቸው ከውጭ ሀገር ትንሽም ቢሆን ተመልካች ከተመለከቱላቸው በጣም የሚሰሩት እነሱ ናቸው። እንዲሁም ደግሞ ሌላ ኢንተርቴንመንት የሚሰሩ ሰዎችም ከውጭ ሀገር እስከሆነ ድረስ ተመልካቾቻቸው አሪፍ ገንዘብ ይሰራሉ ማለት ነው። ስናነጻጽሮ ለምሳሌ አብዛኞቹ how to make money ኒቾችን የሚመለከቱት ኢትዮጵያ ላይ አብዛኞቹ ኢትዮጵያውያን ናቸው የሚመለከቱት ማለት ነው። በዚህ ሰዓት ኦንላይን ላይ እንዴት ስራ እናገኝ ምናምን ኢትዮጵያውያን ናቸው አብዛኞቹ። ኦፍ ኮርስ የተወሰኑ ሰዎች ውጭ ሀገር ሊኖሩ ይችላሉ። በሌላ በኩል ደግሞ ስንመለከት ዜና
ኢንተርቴንመንት የመሳሰሉ ኒቾችን በጣም ብዙ ተመልካቾችን ከውጭ ሀገር ያገኛሉ ማለት ነው። ስለዚህ በእናነጻጽሮ ምን የሚፈጠር ይመስላችኋል? በጣም በሚገርም ሁኔታ የኢንተርቴንመንት ኮንቴንት ለሚሰሩ ሰዎች አርፒኤማቸው በጣም ከፍተኛ ሊሆን ይችላል ማለት ነው። ምክንያቱም the most of their viewers are from case now ከውጭ ሀገር ስለሆነ ማለት ነው። አብዛኝ በጣም ብዙ ተመልካቾችን ከውጭ ሀገር ስለሚያገኙ ማለት ነው። ስለዚህ እናንተም የምትሰሩትን ኒች የውጭ ሀገር ተመልካቾችን ለማግኘት ኢንተርቴንመንት የምትሰሩ ሰዎች ኦሬዲ እናንተ እንደውም አሪፍ እድል ላይ ናችሁ። አርፒኤማችሁ ዝቅተኛ ይሆናል ብላችሁ እንዳታስቡ። የምትሰሩት ኢንተርቴንመንት ኒች የውጭ ሀገር ሰዎችን አቴንሽን ግራብ ለማድረግ ተጠቀሙበት። ኦሬዲ ውጭ ሀገር የሄዱ ሰዎች ለስራ ጉዳይ ነው የሄዱት። ለስራ ጉዳይ ስለሄዱ ከስራቸው ደክመው አርፈው ሪላክስን ለማድረግ የሚያዩት የኢንተርቴንመንት ኒቾችን ነው ማለት ነው። ስለዚህ የኢንተርቴንመንት ኒች ስሩ። እንዲሁም ደግሞ ሃው ቱ ሜክ ሞኒ የምትሰሩ ሰዎች በተቻላችሁ አቅም ጠጋ ማለት የውጭ ሀገር ተመልካቾች ኦዲየንሶች እንዲመለከቱ የሚያደርግ ነገር ለመስራት ጥረት አድርጉ። ያኔ ነው አሪፍ ገንዘብ ማግኘት የምትችሉት። በጣም ብዙ ተመልካች ኢትዮ የኢትዮጵያ ተመልካች ብታገኙም ባታገኙም ጥቅም የለውም። ይህ ማለት የኢትዮጵያን ተመልካች ሪስፔክት አታድርጉ ማለት አይደለም። እንደዛ ማለት አይደለም። እነሱ ሲመለከቱ ነው ለውጭ ሀገር ተመልካቾችን መድረስ የሚችለው ማለት ነው። VPN የሚጠቀማሉ አንዳንዴ፣ አሪፍ ነው። ግን በቻላችሁት አቅም ዩቲዩብ ላይ ገንዘብ እንሰራለን የምትሉ ከሆነ የውጭ ሀገር ተመልካቾችን አግኙ። ከዛም በኋላ አርፒኤማችሁ ወደ ላይ ይወጣላችኋል ማለት ነው። ቪዲዮ እንደወደዳችሁት አልጠራጠርም። ቪዲዮን ከወደዳችሁት ላይክ ማድረግ እንዳትረሱ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ሰዎች ደግሞ ሰብስክራይብ አድርጉ። አሪፍ አሪፍ ኮንቴንት መለቀቃቸው ስለማይቀር ማለት ነው። ከሌላ ቪዲዮዎች ጋር እንገናኛለን። እስከዚያው ድረስ ለሁላችሁም መልካም ጊዜ። ባይ።